ሰላም ተመልካቾች፣ ይሄ ኢትዮ ኔክስት ጂን ነው። በኢትዮ ኔክስት ጂን የተለያዩ አይነት ቴክኖሎጂን ተመርኩዘን ሰዎችን እንዴት ማዝናናት እንችላለን በሚል ርዕስ የተለያዩ አይነት ቱቶሪያሎችን የምንሰጥ ይሆናል። እንግዲህ እንደተለመደው በዚህኛው ፕሌሊስታችን የብሌንደር ቱቶሪያል ጀምረናል። ብሌንደር እንደምታውቁት የተለያዩ አይነት 3D አኒሜሽኖችን ለመስራት የሚጠቅም አፕሊኬሽን ነው። 3D አኒሜሽኖችንና ጌሞችን ለመስራት የሚጠቅም አፕሊኬሽን ነው እና ለ3D አኒሜሽናችን ቤዝ የሆነውን ድሮን መስራት ጀምረናል። ባለፈው ጀምረን እንግዲህ አሁን በጣም ረጅም ርቀት ሄደናል። ይህን የመሰለ ድሮን ለመስራት ጀምረናል። እስካሁን ድረስ ቦዲውን ሰርተናል። እዚህ ጋር አንድ እጀታ ሰርተንለታል። አሁን እጀታውን ሞዲፋይ እናደርጋለን። ይሄኛውን እንጨምራለን። እዚህ ጋር ያሉትን እንዳለ ነገሮች እንጨምራለን። የአሁኑ ቪዲዮ ከበፊቶቹ ቪዲዮዎች ትንሽ በርዝመቱ ከፍተኛ የሚሆነው ምክንያቱም ረዥም ነገር ነው። አሁን ከቨር ማድርገው ይሄኛውን ኤዲት ከማድረግ አንስቶ ሙሉ ለሙሉ ይህንን ሰርተን ለአራቱም ደግሞ አስገብተንለት እስከምንጨርስበት ድረስ ያለውን እሰራለሁኝ። ከለር ማቀባቱ ብቻ ነው ማለት ነው የሚቀረን ከዚህ ቪዲዮ በኋላ። ስለዚህ ከበፊቱ ረዘም ያለ ቪዲዮ ነው የሚሆነው። ለቻናሌቼ አዲስ የሆናችሁ ተመልካቾች ካላችሁ ሰብስክራይብ እንድታደርጉ ጠይቃችኋለሁ። ቪዲዮ የተመቻችሁ ካላችሁ ደግሞ ላይክ ማድረጋችሁን አትርሱ። ሌላ ወሬ ሳላበዛ ወደ ቱቶሪያሉ እንመለስ። ባለፈው እንግዲህ እዚህ ጋር ነበር ያቆምነው። እንደዚህ አይነት ስትራክቸር ሰርተን ነበር ያቆምነው። አሁን ከዚህ ነው የምንቀጥለው። በመጀመሪያ ደረጃ እቺ ኮንፎን ትንሽ ኤዲት ማድረግ ፈልጋለሁኝ። እንደተለመደው ኤዲት ሞድ ላይ ለመግባት ከኮምፒውተሬ ላይ ታብ እነካለሁኝ። ከዛ በመቀጠል እንደ በፊቱ ሾርትከቶችን አንድ በአንድ አልነግራችሁም፣ ምክንያቱም ረዥም ርቀት ተጉዘን በደንብ አይተናቸዋል ሁሉንም ሾርትከቶች። ሶ ከዚህ በፊት ያሉትን ቪዲዮዎችን መከታተል ትችላላችሁ። ያልገባችሁ ነገር ካለ ደግሞ ኮሜንት ላይ መጠየቅ ትችላላችሁ። አሁን ኮንትሮል አር ነክቼ እዚህ ጋራ አንድ እንትን አስገባለትና ሎፕ ከት አስገባለትና ኢስ ነክቼ ልቶ ኮንትሮል ዚድ ነክቼ ልትሆና በዚህ በኩል ሲሆን እዚች ጋራ ባስገባለት አሪፍ ነው። ኮንትሮል አር ነግቼ እዚህ ጋራ አንድ ሉፕ ከት አስገባለታለሁ። እንዲች ነገር ሰፋ ያለ እስከዚህ ድረስ አንድ ሉፕ ከት አስገባለታለሁ። ይህ ይበቃኛል። በመቀጠል አሁን እዚህ ጋራ እንደምታዩት በክብ ነው የሚጀምረው። ስለዚህ ክብ ነገር የማስገባ ይሆናል። መጀመሪያ 7 ቁጥር ልንካና ቶፕ ቪው ላይ ገባለሁኝ። ከዛ 5 ቁጥር ነክቼ ኦርቶግራፊክ ቪው ላይ መጣለሁኝ። በመቀጠልም እንደ በፊቱ አዲስ ኦብጀክት አድ ማድረግ ስፈልግ ወይ እዚህ ጋር አድ የሚለውን ንክቼ አድ ማድረግ እችላለሁኝ፣ ወይ ደግሞ ሽፍት ከዛ ኤ የመጀመሪያው ፊደል ኤ ነክቼ ከዛ ማሽ የሚለው ጋር ገባለሁ። ከዛ በኋላ ሲሊንደርን እነካለሁኝ። አሁን ሲሊንደርን የፈለግኩት ሲሊንደርን እነካለሁኝ። እንደምታዩት ሲሊንደሩ መጥቶልኛል። በመቀጠል ሲሊንደሩን እዚህ ጋር ማምጣት ስለፈለግኩኝ ለማንቀሳቀስ የምንጠቀመው ሾርት ከት ኪ ጂ ነው። ጂ ማለት ኢኤፍ ጂ ጂ ነካለኝ። ከዛ አመጣዋለሁ እዚህ ጋር አካባቢ አስቀምጠዋለሁ። በደንብ ለማየት እንዲመቸኝ ዚድ ነክቼ ወደ ዋየር ፍሬም ሞድ ላይ ከገባን በኋላ ከድጋሚ ጂ ነክቼ የምፈልገው ቦታ ላይ አስቀምጠዋለሁኝ። በመቀጠል ስኬል ዳውን አድርገዋለሁኝ። ስለዚህ ስኬል ዳውን ለማድረግ ኤስ ነካለኝ። 19ኛውን ፊደል ኤስ ነካታለሁ። ኤስ ነክቼ እስከዚህ ድረስ ዝቅ ካደረግኩት ይበቃኛል። በመቀጠል አንድ ቁጥር ነግቼ ፍሮንት ቪው ላይ ከገባኝ በኋላ ይሄኛውን ወደ ላይ ከፍ አድርገዋለሁ፣ እስከዚህ ድረስ ከፍ አድርገዋለሁ። በዚህ አይነት መንገድ ቤዚኩን ሰርተኗል ማለት ነው። ዋና መነሻ ፖይንቷን እሰራታለሁ ወይም ማለት ነው። በዚህ ከሱ በመቀጠል ደግሞ አንዳንድ ማሻሻል ያሉብኝ ነገሮች አሉ። በመጀመሪያ ደረጃ እዚህ ላይ ልምጣና እንዴ ታብ ነክቼ ኤዲት ሞድ ላይ ልግባ። አንድ ቁጥር ንኩና ወደ እንትን ቪው ከገባችሁ በኋላ ወደ ዋናው ቪው ከገባችሁ በኋላ እዚህ ጋራ ኮንትሮል አር ነክተን አንድ ሉፕ ከት እዚህ ጋራ ብናስገባለት፣ ከዛ በመቀጠል እዚህ ጋራ ቨርቴክስ ሴሌክሽን ሞድ ላይ ንግባና ከዛ ሲ ነክተን ይሄኛውና ይሄን ቨርቴክስ እነዚህን አራቱን ቨርቴክሶች ሴሌክት አድርገን ስኬል ዘም ኦን ዜድ ኤስ ከዛ ስኬል ወደ በዜድ ለማድረግ ስኬል ዘም ካልኳችሁ ላይ ኤስ ትዝ ይበላችሁ። ኤስ ከዛ ኦን ዜድ ካልኳችሁ ደግሞ ዜድ ትዝ ይበላችሁ። ዜድ እንነካና ከዛ ስኬል ዳውን እናደርጓለን። እንዲች ነገር ስኬል ዳውን እናደርጓለን። አንሴሌክት ኤ ነክተን አንሴሌክት ካልኳችሁ ደግሞ ኤ ትዝ ይበላችሁ። ከዛ ዜድ ነክቼ ወደ እንትን ሞድ ገባለሁኝ። እንደምታዩት አሪፍ እዚህ ጋራ እንደምፈለግከው አይነት ወጣ ያለ ስትራክቸር አግኝቻለሁኝ።
ስለዚህ ታብን ነክቼ ከዚህ ወጥቼ እንትኑ ሰሌክት አድርጓለሁኝ ኪዩን ሰሌክት አድርጓለሁ ሰሌክት ለማድረግ ሊፍት ማውዝ በተናችን ነው የምጠቀመው በመቀጠል 7 ቁጥር ነክቼ ቶፕ ቪው ላይ ከመጣሁ በኋላ ዜድ ነክቼ እንደገና ወደ ኦርቶግራ ወደ ዋየር ፍሬም ወድ ገባና ጂ ነክቼ ጂኑዋን ወጣ ያለችውን ፓርት ብቻ እዘጋታለሁ እንደዚህ ትሸፈናታለሁ አሁን ኪዩቡ ማን ነው ሲሊንደሩ በመፈልገው አይነ ቦታ ላይ ተቀምጦልኛል ከዚህ በኋላ እሱ ሞዲፋይ ማድረግ ነው የሚጠበቅብኝ ትንሽ ዝግ ላድርገው ኢኳል እኩልነት እንዲኖራቸው እኩል እንዲመስሉ ለማድረግ በመቀጠል እንደምታዩት እዚህ ጋራ አንድ ክብ ነገር ካለ በኋላ ወጣ ወጣ ያሉ ወደ ውስጥ ጋባ የሚል ነገር አለው እሱን ለመስራት ነው ሞክራለን ታብን ነክቼ ኤዲት ሞድ ላይ ልግባ አሁን ይሄን ለማድረግ ሁለት አይነት መንገድ መጠቀም ይችላልኝ አንደኛው ኤክስክሩድ ማድረግ ነው አዲስ ቨርቴክሶችን እየጨመርኩኝ ኤክስክሩድ ማድረግ ነው ሁለተኛው ደግሞ ሉፕ ከት ሁለት ሉፕ ከት ሰጥቼ ጨምሬለት እነዛን ሉፕ ከቶች ስኬል ማድረግ ነው አሁን እሱ ነው የሚቀልለኝ እኔ ለዛ ሉፕ ከት ለመጨመር ሁለት ሉፕ ከት ለመጨመር መጀመሪያ ኮንትሮል አር ላይ ካለው እዚህ ጋራ አመጣለሁኝ እቺ ፒንክ ምልክት ስመጣ ሚድል ማውዝ በተን የምትሽከረከረው ሚድል ማውዝ በተንን ሁለቴ አንድ ያሽከረከራታለሁ በዚህ ጊዜ ይሄ ሁለተኛው ፒንኩ ሁለት ይሆንልኛል ከዛ በኋላ ሊፍት ክሊክ ነካለሁኝ ማለትም ሁሌም እንደቀመው ክሊክ ነካለሁኝ ከዛ ወደ ታች ዝቅ አደርጋለሁኝ እስከዚህ ድረስ ዝቅ ካደረኩት ይበቃል ትንሽ ዝቅ ለማድረግ ያክል እስከዚህ ድረስ እንዲዝቅ አደርጋለሁ ከዛ በመቀጠል እዚህ ጋራ ያሉትን ቨርቴክሶች ሴሌክት ማድረግ ፈልጋለሁኝ አን ሴሌክት ለማድረግ ያው ታቃላችሁ ኤ ነው መነካው ኤ የመጀመሪያዋ ፊደል ኤ ማለት ነው አሁን ይሄን ሴሌክት ለማድረግ ቢ ነካለሁኝ እቺኛውን ፓርት ብቻ ሴሌክት አረጋታለሁ በመቀጠል እቺን ፓርት ወርታች አወርዳታለሁ እስከዚህ ድረስ ከዛ እነዚህ ሴሌክት እንደተደረጉ ይሄኛውን ፓርት ሴሌክት ማድረግ ፈልጋለሁ ስለዚህ ቢ ነካና ይሄንን ፓርት ሚድል ማን ነው ሊፍት ማውዝ በተኔ ጫን ብዬ ማውዜን በማንቀሳቀስ እንዲ ሴሌክት አረጋለሁኝ አሁን የሚፈልገው ፓርት ሴሌክት ተደርጎልኛል ማለት ነው በመቀጠል ስኬል አረጋለሁ ስኪል ከማድረግ ይበፊት ግን አሁን ስኪል ቢይ እንዲ ስኪል ባድርገው እንደምታዩት እዚህ ጋራ የሆነ የዋንጫ አይነ ምልክት ነው የሚሰጠኝ እሱን አቮይድ ለማድረግ ኮንትሮል አር ነክቼ አንድ ሉፕ ከት እዚች ጋራ ጨምርለታለሁ በተለመደው መንገድ ማለት ነው ከዛ በመቀጠል ቢ ነክቼ እቺኛውን ፓርት ሴሌክት አድርጋትና እዚህ ጋር ያለው ክፍተትና እዚህ ጋር ያለው ክፍተት እኩል እንዲሆንልኝ ስለፈለኩኝ ነው ትንሽ ወደ ላይ ከፍ አድርጋታለሁኝ እስከዚህ ድረስ ከፍ አድርጓለሁኝ በመቀጠል ዙም እናድርገው በደንብ ለማየት እንዲመቸን ዙም እናድርገው ያው ዙም ለማድረግ ታቃላችሁ ሚድል ማውዛችሁን ማሽከርከር ነው ቦታ ደግሞ ፖዚሽን ለመቀየር ደግሞ ሽፍትን ጫን ብላችሁ ከዛ ሚድል ማውዛችሁን አሽከርክራችሁት ሳይሆን ተጭናችሁት ከዛ በኋላ ማውዛችሁን ራሱን ስታንቀሳቅሱት ነው ምታንቀሳቅሱት በመቀጠል ይሄንን እነዚህን ሁለቱን መስመሮች ሴሌክት ማድረግ ፈልጋለሁ ለዛ ቢነግጬ እነዚህን ለመስመሮች ሴሌክት አደርጋቸዋለሁ ከዛ ስኬል ለማድረግ ኤስ ነካለሁ 19ኛው ፊደል ኤስ ነካለሁ ከዛ እንድች ነገር ገባለሁኝ አሁን እዚህ ጋር ቁጥር ብትጠቀም አሪፍ ነው ለዛ 0.8 እንጠቀማለሁኝ ኤስ 0.8 ላለሁኝ ኢንተር ነካለሁኝ እዚህ ጋር ያየናት እንጂ ገባ ያለችውን ፓርት ሰራም ማለት ነው በዚህ መንገድ አሁን ደግሞ ከላይ ያለውን ፓርት እንሰራለን ዚድ ነክቼ ወደ ተለመደው ወደ ኦርቶግራፊክ ወደ ዋየር ፍሬም ሞድ ገባለሁ ከወጣው ማለት ነው ከዛ አሁን ኮንትሮል አር ነክቼ እዚህ ጋራ እንደ ተለመደው በተለመደው ፕሮሲጀር ሁለት ሉፕ ከት አስገባለታለሁኝ ከዛ እቺኛውን ፓርት ብቻ አን ሴሌክት ማድረግ ፈልጋለሁኝ እቺኛውን ፓርት ብቻ ማለት ነው እሱን ለማድረግ ቢን ነካለሁኝ ከዛ ሺፍትን ጫን ብዬ ሴሌክት አረጋለሁኝ ሺፍትን ጫን ብዬ ሴሌክት አረጋለሁኝ በዚህ ጊዜ አን ሴሌክት ያደርግልኛል ከዛኛው ወደ ላይ ስቧለሁ እስከዚህ ድረስ ስቧለሁኝ ትንሽ ከፍል አርገው በመቀጠል ኮንትሮል አር ነክቼ አንድ ሉፕ ከተጨመረለታለሁ ከዛ እስከዚህ ድረስ አስገባ እዚህ ጋራ አመጣለሁኝ እንደምታዩት የዚህኛው ርቀትና የዚህኛው ርቀት ኦልሞስት ተመጣጣኝ መሆን አለበት እኩል መሆን አለበት በተቻላችሁ መጠን የግድ ፐርፌክት መሆን የለበትም ግን እኩል እንዲመስል ማድረግ አለባችሁ በመቀጠል ቢን ነካና ይሄንን ፓርት እንደዚህ ሴሌክት አድርጓለሁ ከዛ ስኬል ለማድረግ ኤክስን ነካና ስኬል ዳውን አድርጓለሁ ቅድም ቁጥር ተጠቅም ያለኝ አሁን ይሄኛውን ከታች አረኩትና ከላይ አረኩት እኩል እንዲሆንልኝ ስለፈለኩኝ ነው ቁጥር የተጠቀምኩት አሁንም 0.8 ነካለሁ ስኬል ካልኩኝ በኋላ ከዛ ኢንተር ነካለሁኝ ስኬል ያረግልኛል ማለት ነው በፈለኩት መጠን አሁን በእኩል መጠን ይሄኛውም በእኩል መጠን ወደ ውስጥ ገብቷል ማለት ነው ስለዚህ በዚህ መንገድ እቺኛውን ፓርት ብቻ ሰራናት አሁን ይሄኛውና ይሄኛው የታችኛው ፓርት ይቀረናል አሁን የታችኛውን ፓርት ልስራ
የታችኛውን ፓርት ለመስራት እንደ ቅድሙ ፍሮንት ኦርቶግራፊክ ቪው ላይ ነው። ፍሮንት ላይ ለመግባት አንድ ቁጥር፣ ኦርቶግራፊክ ቪው ላይ ለመግባት 5 ቁጥር። ከዛ ዋየር ፍሬም ሞድ፣ እችኛው ዋየር ፍሬም ሞድ ላይ ለመግባት ዜድን በመንካት ዋየር ፍሬም ሞድ ላይ እንገባለን። ከዛ ቢን እንንካና እችን ፓርት ሴሌክት እናድርጋት። ከዛ በኋላ ኢ ነክተን ኤክስክሩድ እናደርጋለን። አሁን ኢ አምስተኛዋ ኢ ማለት ነው። ኤ ቢ ሲ ዲ ኢ ኢ ነክተን ከዛ ወርታች እናደርጋታለን። እስከዚህ ድረስ ካደረግኩት ይበቃኝ ይመስለኛል። እንደምታዩት በጣም ብዙም ዝቅ ያለ አይደለም፣ ትንሽ ግን ዝቅ ላድርገው። እስከዚህ ድረስ ካደረግኩት ይበቃኛል። አሁን የሆነ ነገር ላደርግ ነው። አሁን ማድረግ እችላለሁኝ። አሁን ይሄኛውን እችኛዋን ፌስ መደለት እፈልጋለሁኝ። እችኛዋን ፌስ ብቻ መደለት እፈልጋለሁኝ። መደለት ለምን ያስፈልግሃል ልትሉኝ ይችላላችሁ። ለምን መደለት እንደፈለግኩኝ በኋላ አሳያችኋለሁ። ስለዚህ በኋላ ደልቼ ለምን መደለት እንደፈለግኩኝ አሳያችኋለሁ፣ ፌሱ ማለት ነው። የዛን ጊዜ ትማራላችሁ ማለት ነው፣ ሁሌ መደለት እንዳለባችሁ አሳያችኋለሁ። አሁን ደግሞ ችኛዋን ፓርት እንሰራታለን። ችኛዋ ፓርት እንኳን ብዙም እንትን አይደለችም፣ ወጣ ያለች አይደለችም። ስለዚህ ቢነግቼ ይሄኛውን ሴሌክት አድርጓለሁ መጀመሪያ። በመቀጠል ይነካና በጣም በጥንቱ በጣም በጥንቱ እስከዚህ ድረስ ብቻ ሴሌክት አድርጓለሁኝ። በመቀጠል ኢን ነካና ትንሽ ብቻ ከፍ ካደረግኩት በኋላ 7 ቁጥር ልንካና ኤስ ነክቼ ከዛ በኋላ ሽፍት ዜድ መንካት አለብኝ። ሽፍት ዜድ ወደ ዜድ አቅጣጫ ስኬል እንዳያደርግ ማለት ነው። ሽፍት ዜድ ነክቼ ስኬል ዳውን አድርገዋለሁኝ። በዚህ ጊዜ የፈለግኩትን አይነት ስትራክቸር ይሰጠኛል ማለት ነው። ልክ እዚህ ጋር እንዳለው እንትን እንዳለው አይነት ስትራክቸር ይሰጠኛል። አሪፍ እንደፈለግኩት አይነት ስትራክቸር ሰጥቶኛል። ግን ወደ ውስጥ ትንሽ ገባ የሚል ነገር አለው። እሱን ለማድረግ እንሞክራለን። አሁንም ፍሮንት ኦርቶግራፊክ ቪው ላይ መሆናችሁን ሜክ ሹር አድርጉት። ከዛ በመቀጠል ኢንኩና ትንሽ ብቻ ወደ ላይ ከፍ አድርጉት፣ በጣም በጥቂቱ ብቻ ወደ ላይ ከፍ አድርጉት እንደ ቅድሙ። ከዛ 7 ቁጥር ነክታችሁ ኤስ ነክታችሁ ስኬል አድርጉት፣ እስከዚህ ያክል ስኬል አድርጉት። የግድ ከኔ ጋር ተመሳሳይ መሆን የለበትም ስኬል የምታደርጉት ፓርት፣ ግን ያው ተመሳሳይ ለማድረግ ሞክሮ። አሁን የኛው ወደ ላይ ከፍ ያለውን ነገር ልንሰራ ነው። ትንሽ ራቅ ማለት ፈልጋለሁኝ ከንትኑ ለማየት እንዲመቸኝ። ከዛ አሁንም ትንሽ ስኬል ባደርገው ደስ ይለኛል፣ በጣም በጥቂቱ። በመቀጠል ኢ ነክቼ እስከ እዚህ ድረስ ያንሳል፣ ትንሽ ያንሳል አይደለ? እስቲ አዎ ያንሳል፣ ትንሽ ከፍ ላድርገው። በቃ እስከዚህ ድረስ እንደምታዩት ለአስቆጣጠር እንዲመቸኝ ያው እዚህ ጋር ከአንድ ግሬድ ዲቪዥን ሁለት ከፍ ብሎ ማለት ነው። እዚህ ጋር አንድ ግሬድ ዲቪዥን አለ እንደምታዩት፣ አንድ ግሬድ ዲቪዥን አለ። ከሱ ግሬድ ዲቪዥን ሁለት ከፍ ብሎ ማለት ነው። ማለትም ከመነሻዋ አንድ አሁን እዚህ ጋር ከሆነ መነሻው አንድ ብለን ቆጥረው ከዚህ ጋር ያለውን 1 2 3 4 5 6 7 8 9 10 11 12 13 14 ስሞል ዲቪዥኖች ያለው ነገር ነው የሰራ ነው። ይሄ የሰራ ነው ፓርት እስከዚህ ድረስ ከሰራ ነው ይበቃናል። ቀጣዩን ደግሞ እንቀጥለዋለን። አሁን ወደ ቀጣዩ ከመግባታችን በፊት እችኛዋን ፓርት ብቻ አሁን ይሄ እንደምታዩት መስመር አለው። ይህን ስሙዝ ማድረግ ፈልጋለሁኝ። አሁንም እችኛዋን ፓርት ብደልታት የለኛው እንኳን ይኑር፣ ግን አሁን የታችኛዋን ፓርት ለምን መደለት እንደፈለግኩኝ ያሳያችኋለሁ። በመጀመሪያ ደረጃ አሁን ስሙዝ ላደርገው ነው። ስሙዝ ላደርገው ስለሆነ መጀመሪያ ታብሌ ልግባና እዚህ ጋር ሉፕ ከት ልጨምርለት። ሁለት ሉፕ ከት አይ ስንት አንዴ እዛ ላይ ከመግባት በፊት ሉፕ ከት ጨምር ማለት ነው። እዚህ ጋር የሚመጣ ቁጥር አለ፣ እዚህ ጋር የሚመጣ ቁጥር አለ። እሱን ተከታተሉት። ኮንትሮል አር ነግቼ ልክ ሲጨምርት እንደምታዩት ቅድም ያልኳችሁ ቦታ ላይ እዚህ ጋር ሁለት ከት ነምበር ኦፍ ከት ሁለት ይላል። አሁን ከፍ አደረኩት 3 4 5 6 7 7 ሉፕ ከት ልጨምርለት። ከዛ እዚህ ጋርም ኮንትሮል አር ልንካና 3 ሉፕ ከት ልጨምርለት። አሪፍ ይበቃኛል። አሁን እዚህ ጋር ታያላችሁ ለምን መደለት እንደምፈልግ ማለት ነው። አሁን አድ ሞዲፋይ ኦብጀክት ሞድ ላይ ሆኑና ማለት እዚህ ጋር ኤዲት ሞድ ላይ ነበርን አይደል? አሁን ወደ ኦብጀክት ሞድ መጣኝ። ወይም ደግሞ ታብ ነክታችሁ ወደ ኦብጀክትና ወደ ኤዲት ሞድ መቀየር ትችላላችሁ። ከዛ አሁን ሞዲፋይ ላደርገው ነው፣ ሰብዲቪዥን ሰርፌስ ሞዲፋየር ላደርገው ነው። አድ ሞዲፋየር ሰብዲቪዥን ሰርፌስ የሚለውን ነካዋለኝ። ልክ እሱን ስነካ እንደምታዩት እዚህ ጋራ ከግብ ወጣ ያለ ስትራክቸር ይሰጣናል። እንደምታዩት የሆነ ምን ልበላችሁ እንደ ጊር ነገር ይሰጠናል። ያንን እንዲሰጠን እኔ አልፈልገውም። ለጥ ያለ ክብ ነገር እንዲሆንልኝ የፈለግኩት። ስለዚህ አንዴ ሰብዲቪዥን ሞዲፋየሩን አጠፋውና ታብ ላይ ገብቼ
ከዛ እዚህ ጋራ ለመሰላችሁ እንደዛ ይሆነው አሁን እዚህ ጋራ ስሙዝ ያደርገው ስሙዝ ለማድረግ የሚያበቃው ምንም አይነት ቨርቴክስ የለውም ስለዚህ ቀጥታ ይሄንን ከዚህ ጋራ አገናኝቶ የራሱን ቨርቴክስ ነው ይፈጥረው ለዛ ነው ለዛውን እዚህ ጋር ፌስ ሴሌክሽን ለይንጣና ከዛ እቺኛውን ፌስ ብቻ ሴሌክት አድርጌ በመቀጠል ዲሊት እቺ ዲሊት የምትለዋ ኪቦርዳችሁ ላይ ወይ ደግሞ ዲሊት ከሌለች ኤክስ እንትነካላችሁ ኪቦርዳችሁ ላይ ከዛ በኋላ እንድትመርጡ ይሰጣችኋል ከዚህ በፊት ቨርቴክስ ነበር የምንነካው አሁን ፌስ ነው ፊት ነው አይደለ ዲሊት ማድረግ የፈለግነው ስለዚህ ፌስ የሚለውን እንነካለን ከዛ ፌሶቹ እንዳለ ዲሊት ያደርግልናል ማለት ነው በመቀጠል 731 ቁጥር ነክተን ፍሮንት ቪው ላይ እንምጣና ከዛ ዚድ ነክተን ዋየር ፍሬም ሞድ ንግባ በመቀጠል እዚህ ጋራ ምንድነው ስሟ ቨርቴክስ ሴሌክሽን ላይ ንግባና እቺ ቨርቴክስ ነው የምትባለው አንድ ነጥብ ብቻ ያለበት ከዛ በመቀጠል ይሄ ዲሊት ያደርግናቸውን ፌሶች ፌስ ዲሊት ያደርግንበትን ቨርቴክስ በሙሉ ሴሌክት እናደርጋለን በመቀጠል ምን እናደርጋለን ሲድ ነክተን አንዴ ወደ ኦብጀክት ሞድ እንምጣና ላሳያችሁ በመቀጠል ኤክስክሩድ እናደርጋለን ኤክስክሩድ ለማድረግ እንደተለመደው ኢ ነው ምንነካው ኢ ማለት ኤ ቢ ሲ ዲ ኢ አምስተኛዋ ኢ ማለት ነው ምናልባት ሪካርድ ሲደረግ ያው ድምጽ ሪካርድ ሲደረግ አንዳንዴ ኤ እና ኢ የመጀመሪያዋ ኤ እና አምስተኛዋ ኢ ታወዛግባለች ለዛ ነው ኢ ነው ምንነካው አምስተኛዋ ፊደል ኢን እንነካለን ከዛ ESC እንነካለን ስኬፕ የሚለውን ESC እንነካለን ከዛ በኋላ ምንድነው የምናደርገው ስኬል እናደርጋለን ስኬል ለማድረግ S ነው የምንነካው S እንነካና ከዛ 0 እንላለን S 0 ስንል እንደምታዩት በራሱ ይዘጋልናል ከዛ ኢንተር እንንካ ትንሽ እቺን ወጣ ታደርጋታለች በጣም በጥንቱ ወጣ ታደርጋታላችሁ አሁን ከታብ እንውጣ ኦብጀክት ሞድ ላይ እንግባ ከዛ በመቀጠል አድ ሞዲፋየርን በለውና ሰብ ዲቪዥን ሰርፌስ እንለዋለን እንደምታዩት ቅድም የነበረው ነገር አሁን አይገኝም ምክንያቱም ቨርቲክስ ሰጥተናል ለዛ ማለት ነው አሁን ሁለት እናደርጋለን ቪው ሬንደሩን ሁለት እንዲሆን እናደርጋለን ከዛ በመቀጠል እዚህ ጋር ስሙዝ እንለዋለን እንደምታዩት ይሄን የመሰለ ስትራክቸር ሰጣች ከላይ እንደምታዩት ልክ እንደዛ ተመሳሳይ ችግር አለ ግን አሁን እዚህ ጋር ቨርቲንት ዲሊት ያደረኩት ለመሰላችሁ ፎቶ ላይም ጀስት ፎቶ በደንብ የሚታያችሁ ከሆነ ልክ እንደዛው የሆነ ነገር አለው እንደ ብሉን ነገር አለው ለዛ ነው እንትን ያል ተጠቀምኩት ስለዚህ ይሄን በመሰለ መንገድ ይሄንን ፓርት ሰርተናል አሁን ግን ይሄንን ፓርት ስሙዝ እንዲሆንልን አልፈለኩትም ምክንያቱም ገና ምንሰራምን ጨምርበት ነገር ስላለ ማለት ነው ለዛ እንደተለመደው እቺ ነክተን ከዛ ፍላት እናደርጋታለን እቺ ነካ ማለት ዲአክቲቬት ብቻ ነው የሚያደርግልን ስለዚህ አሁን ምንድነው እናደርገው አክቹአሊ ስሙዝ ይሁን ችግር የለውም ለብቻቸው መስራት እንችላለን እነሱን ስሙዝ ይሁን ይሄን የመሰለ ነገር ሰርተናል አሁን በመቀጠል እዚህ ጋራ ክንፎቹን እንሰራለታለን ክንፍ እዚህ ጋር የምታዩትን ክንፍ እንሰራለን አሁን ክንፍ ለመስራት ምን እናደርጋለን እንፈልገው እቺኛው ብቻ ነው እቺኛው ምንድነው ተባለው እቺ ክንፍ መያዣው ብቻ ነው እንፈልጋት ሶ ክንፍ መያዣው ብቻ ደሞ ከሆነ ይፈልግነው ሌሎቹ አያስፈልገውንም ማለት ነው አሁን ምንድነው መሰላችሁ ይሄንን ሴሌክት አድርገናል አይደለ አዲስ ነገር ላስተምራችሁ ስለሆነ ነው ይሄንን ሴሌክት አድርገን በመቀጠል ይሄኛውን አጥፍተን ይሄንን ሴሌክት ማድረግ ከፈለግን ሺፍትን ይዘን መጀመሪያ ይሄንን ሴሌክት እናደርጋለን ቀጥለን ይሄን ሴሌክት እናደርጋለን አይደለ አዎ ይሄ አንደኛ ሴሌክት ማድረጊያ መንገድ ነው ሌላው ደግሞ ማለት ነው ይሄን ሴሌክት አድርገን ሌሎቹን ግን ይሄኛውን ትተን ሌሎቹን ሴሌክት ማድረግ ከፈለግን በቀላሉ ኮምፒውተራችን ላይ ኮንትሮል አይ እንነካለን አይ ማለት ከጂ በፊት ለፊት ያለችው አይ ማለት ነው ኮንትሮል አይን እንነካለን በዚህ ጊዜ ሴሌክት ያደርግልናል ማለት ነው ሌሎቹ የኛውን ትቶ ከዛ በመቀጠል እንደተለመደው ሃይድ እናደርጋለን ሃይድ ለማድረግ ኤች ነው ምንነካው ኤች ነክተን ሃይድ እናደርገውና የኛውን ብቻ እንጠቀማለን ማለት ነው ጥሩ ከዚህ በፊት ሌላ ነገር ከመስራታችን በፊት ሴቭ እናደርገው ያው እንዳይጠፋባችሁ ኢትዮጵያ ላይ ያለ ነው መብራት መቼ እንደሚጠፋ አይታወቅም ለዛ ሴቭ ማድረጋችሁን አትርሱ በመቀጠል ወደ ስራው ስንመለስ ቶፕ ኦርቶግራፊክ ቪው ላይ መሆናችሁ ሜክ ሹር አድርጉ አረጋግጡ ከዛ በመቀጠል አሁን እዚች ጋራ እቺ ሁሉ ጊዜ አዲስ ነገር አድስ እናረግ እቺ ያለችበት ቦታ ላይ ነው አይደል ለምትቀመጠው በያቻለው አይደል አድ ያደረግነው ነገር አሁን ስለዚህ እቺ 3D ካርሰር ኤግዛክትሊ እዚ ጋራ እንድትመጣልኝ ፈልጋለሁ እሱ ለማድረግ ምንድነው ማድርገው ምንድነው ማድርገው ኮንትሮል ሺፍት አልት ሲ ነካለኝ እንዳትረሱ ከድጋሚ ላሳያችሁ ኮንትሮል ፕላስ ሺፍት ፕላስ አልት
ሶስቱንም ኪ ካነካችሁ በኋላ ተጨማሪ ደግሞ ሲን ትነካላችሁ። ሶስተኛው ፊደል ሲን ትነካላችሁ። በዚህ ጊዜ ጂኦሜትሪ ቱ ኦሪጂን፣ ኦሪጂን ቱ ጂኦሜትሪ፣ ኦሪጂን ቱ 3D ካርሰር፣ ኦሪጂን ቱ ሴንተር ኦፍ ማስ ነው የሚል ነገር አለ። እነዚህ ነገሮች ምንድናችሁ መሰላችሁ? አሁን ይሄ እቃው ጂኦሜትሪ ይባላል። ይሄ እቃው ማለት ነው ጂኦሜትሪ ይባላል። ከዛ እቺኛው ስሪ እቺኛው ነገር ደግሞ እቺ ፖይንት ደግሞ ሶሪ እቺኛው ፓርት ደግሞ ስሪ ካርሰር ነች። ሶሪ ሌላ ነገር ነው የጀመርኩት። በቃ በዚሁ እንስራ ይቅርታ፣ እሱ ለሌላ ነገር ነው። አሁን በቃችን እዚህ ጋር ላምጣና እዚህ ጋር ላስቀምጣት። ከዛ በመቀጠል ሺፍት አድ ሺፍት ኤ ሺፍት ኤ ነክቼ አድ አደረጋለሁኝ። ከዛ ኪዩብን ነካዋለሁ። ኪዩቡ አሁን ስናየው በጣም ከፍ ያለ ነው። ዜድን ነክተን ዋየር ፍሬም ሞድ ላይ ንግባና ስኬል ዳውን እናደርጋለን። ኤስ ከዛ በኋላ ስኬል ዳውን እናደርጋለን በምንፈልገው መጠን። አትሊስት ከክቡ ትንሽ የበለጠ ብቻ ቢሆን ደስ ይለኛል። ማለት ይሄኛው እዚህ ጋር አቆ አንድ ቁጥር ነክቼ ቶፕ ቪው ላይ ማን ነው ፍሮንት ቪው ላይ ልምጣና ላሳያችሁ። ከክቡ ትንሽ ነው ርቀት ያለው፣ ያን ያክል ብቻ እንዲሆን ነው ፈልገው። በመቀጠል ስኬሊት ኦን ዜድ ዜድ ኤስ ነክቼ ከዛ ዜድ ነካና ወደ ላይ ስኬል አደርጋለሁ። ከዛ ትንሽ ከፍ አድርጋለሁ እቺን ያክል። ከዛ በመቀጠል እንደምታዩት ትንሽ የበዛ ነገር ይመስለኛል። ለዛ ስኬሌት ኤስ ከዛ ሺፍት ዜድ ልንካና ትንሽ ስኬል ዳውን ላድርገው። አንድ ቁጥር ነክቼ በመቀጠል ስኬል አደርጋለሁ አሁን ወደ ኤክስ አቅጣጫ፣ ምክንያቱም ይሄኛው እንደምታዩት ወደዚህ የተዘረጋ ነው አይደለ? እሱን ለመስራት ወደ ኤክስ አቅጣጫ ስኬል አደርጋለሁ። ስኬሌት ኦን ኤክስ ኤስ ከና ወደ ኤክስ ስኬል ለማድረግ ስኬሌት ስላችሁ ኤስ ማለት ነው። ኤስ ከዛ ኤክስ ኤክስ ኤስ ከዛ ኤክስ ከዛ በኋላ ማውዛችሁን ማንቀሳቀስ ነው። ወደ ኋላ ማውዛችሁን ስታንቀሳቀሱት የምትፈልጉትን ያክል ስኬል ያደርግላችኋል። ኦልሞስት ይህን ያክል ስኬል ካደረገ ይበቃኛል ለእኔ። በመቀጠል ሰባት ቁጥር ነክታችሁ ቶፕ ቪው ላይ ኑና ትንሽ ስኬሊንጉን ጨምሩት። ኤስ ከዛ ኤክስ ነክታችሁ ትንሽ ጨምሩት። ጥሩ አሪፍ። በመቀጠል ታብን እንንካና ከዛ ኮንትሮል አር ብለን ሁለት ቨርቴክስ እንከትበታለን እዚህ ጋራ እና እዚህ ጋራ ማለት ነው። ከዛ ቨርቴክሶቹንም ማን ነው ሁለት ሉፕ ከት እንከትበታለን። ከዛ ሉፕ ከቶቹንም ኤስ ኤክስ ኤስ እንነክተን ከዛ ኤክስ እንንካና ትንሽ ወደዚህ እንደዚህ እናስጠጋቸዋለን። በመቀጠል ኮንትሮል አር እንንካና አሁን ሁለት ሉፕ ከት እንከትለታለን። ከዛ ኢስ ሲካልን በኋላ አንሴሌክት አድርገን እነዚህ ማን ነው ሁለቱን ሉፕ ከቶች መልሰን ሴሌክት እናደርጋቸው። ከዛ ስኬል ዳውን እናደርጋቸዋለን። ስለዚህ ኤስ እንበላቸው ከዛ ሽፍት ዜድ እንንካ እንደ በፊቱ። ከዛ ሽፍት ዜድ ማለት ከዜድ ውጭ ያለውን ብቻ እንትን ስሙዝ ያደርግልኝ ማን ነው ስኬል አድርግልኝ ማለት ነው። ከዛ ይሄን ያክል ስኬል ዳውን እናደርጓለን። በዚህ አይነት መንገድ እንደዚህ አይነት ስትራክቸር እንሰራለን። በመቀጠል አንድ ቁጥር ነክቼ አንዴ ፍሮንት ቪው ልምጣ። ከዛ ቢ ልንካና እችን ፓርት ሴሌክት ላርግ። እንደገና ቢ ነክቼ እችኛዋን ፓርት ሴሌክት ላርግ። ከዛ በመቀጠል ኤስ ዜድ ወደ ዜድ ብቻ በጣም በትንቱ ቅጠን እንዲልልኝ አድርጓለሁ። በዚህ መንገድ ይህንን ፓርት እንደዚህ መስራት ይችላለሁ ማለት ነው። አሁንም በመቀጠል ዜድ ነክቼ ቶፕ ቪው ላይ ከመጣችሁ በኋላ ቢንንካና እችን ፓርት ቢልንካና እችን ፓርት ሶስቱን ፓርት ሴሌክት ላድርግና እዚህ ጋራ እኔው እዚህ ጋር መጥቶ ወደዚህ ቀጠን የሚል ነገር አለው ከመሀሉ። ለዛ ስኬሊት ወደ ዋይ ነው ደግሞ አሁን ስኬል የምናደርገው ዋይ ብለን እችን ፓርት እንደዚች እናቀጥናታለን። እዚህ ጋራ ዋይ ኤክስ የሚሉትን እዚህ ጋር ጽሁፎቹን ማግኘት ትችላላችሁ። አሁን አረንጓዴ ቀስት ወደዚህ ካመለከተ አረንጓዴ ቀስት ምን ነው የሚያሳየው? ዋይን ነው የሚያሳየው ማለት ነው። እዚህ ጋር ቀይ ቀስት ወደዚህ ካመለከተ ቀይ ቀስት ምንድን ነው የሚያሳየው? ኤክስን ነው ማለት ነው የሚያሳየው። በዚህ መንገድ የክንፉን ቤዚኩን አግኝተነዋል። አሁን ደግሞ ክንፉን ስሙዝ እናደርጓለን። እንደለመድ ነው ስሙዝ ለማድረግ የተለመደውን አይነት ሞዲፋየር እንጠቀማለን። አዲ ሞዲፋየር እንላለን። ሰብ ሰርፌስ ሞዲፋየርን እንጠቀማለን። ከዛ በዚህ ጊዜ ግን እንደምታዩት ትንሽ ከስሙዝ ነሱ በጣም ወጣ ብሏል ከስሙዝ ነሱ። እሱን ለማስተካከል እንሞክራለን። ሰባት ቁጥር እንንካ፣ ዜድን እንንካ። ከዛ በመቀጠል ታብ ነክተን ኦርቶግራፊክ ቪው ላይ ማን ነው ኤዲት ሞድ ላይ እንግባና ከዛ ኮንትሮል አር ነክተን፣ ኮንትሮል አር ማለት ሉፕ ከት ለመጨመር ነው። ባለፈው እንደሰራ ነው። ኮንትሮል አር ነክተን እዚህ ጋር አንድ ሉፕ ከት እንጨምርለታለን። እስከ እዚህ ድረስ
እስከዚህ ድረስ ሳይሆን ቆይ በቁጥር ላስቀምጠው 0.667 ድረስ እናስቀምጠዋለን። ለመሰረቱ በቁጥር ያስቀምጥኩት እዚህ ጋር መጨመሩም ተመሳሳይ እንዲሆንልኝ ብዬ ነው። ኮንትሮል አር ልንካና ከዛ ይወላችሁ ቀድመውን ወደዛ አቅጣጫው ወደዛ ስለነበረ 0.667 አስቀምጥኩኝ። አሁን ደግሞ አቅጣጫው ከሱ በተቃራኒ ነው የሚሆነው። ስለዚህ ምንድነው ማድረገው? ማይነስ ተቀማሉኝ ከዛ 0.667 ኔጌቲቭን ብቻ ቀይራታለሁ ማለት ነው። ከዛ ኢንተር እናካለሁኝ ዜድ ልንካና ሊያው እሺ ከታብሉጣ አንዴ ከዛ እስቲ እዚህ ጋር ስሙዝ እናድርገው። ኦልሞስት ምንፈልገውን አይነት ስትራክቸር ሰጥቶናል። ግን እዚህ ጋር መሃሉ በጣም ቀጠን ይላል። እዚህ ጋር እንደምናየው ሰው መሃሉን ለማቅጠን ሞክራለሁኝ። 7 ቁጥርን አንዴ ልንካና ከዛ ዜድ ነክተን እቺን ፓርት ብቻ ሴሌክት እናረጋታለን። እቺን ፓርት ብቻ ሴሌክት እናረጋታለን። ከዛ ኤስ ወደ ዋይ ነው ስኪል ማድረጋው። ዋይ ቢይ ትንሽ አቀጥ ነው አለኝ ማለት ነው። ከዛ አን ሴሌክት ዜድ ታብ ነክቼ ከእንትን ቪው ወጣለሁኝ። እስቲ 5 ቁጥር ነክተን እንየው። አሪፍ በቃ ምንፈልገው አይነት ስትራክቸር ሰጥቶናል። በመቀጠል ለዚህ እንትን ብሎን ነገር እጨምርለታለሁ። እንደዚህ አይነት ብሎን ነገር እጨምርለታለሁ። ጥሩ እሱን ለመጨመር አዲስ ነገር አሳያችኋለሁ። አሁን ሺፍት አድ ነክታችሁ ሜሽ ብላችሁ ከዛ ሲሊንደር መርጣችሁ እሱን አስተካክላችሁ ምናምን መስራት ትችላላችሁ ብሎን ለመጨመር። በሌላ መንገድ ደግሞ አንድ ሴቭን በለው ለማንኛውም ሴቭን በለውና በሌላ መንገድ ደግሞ ፋይል ላይ ትገባላችሁ። ከዛ በኋላ ዩዘር ፕሪፈረንስ የሚለው ላይ ትገባላችሁ። ከዛ በኋላ ዩዘር ፕሪፈረንስ ከሚለው ከመጣ በኋላ እዚህ ጋራ ካታጎሪስ ከሚሉት ውስጥ አድሚሽ የሚለው ላይ ትገባላችሁ። ከዛ እዚህ ጋራ ቦልት ፋክተሪ የሚለው ብሉም ማለት ነው። ቦልት ፋክተሪን ራይት ካረጋ ታረጋግታላችሁ ማለት ነው። እዚህ ጋራ ከዚህ እንትዘጉትና ከዛ ሺፍት ኤ ተነካላችሁ እንደተለመደው። ከዛ እዚህ ጋራ ቦልት የሚል ይመጣላችኋል። ቦልት የሚለውን ስትነኩት እንደምታዩት ብሎን ያመጣላችኋል ማለት ነው። በራሱ የተሰራ ብሎን ያመጣላችኋል። በመቀጠል አንድ ቁጥር ነክታችሁ ከዛ 5 ቁጥር ነክቱና ፍሮንት ኦርቶግራፊክ ቪው ላይ ትገባላችሁ። በመቀጠል ስኬል ዳውን ታደርጉታላችሁ። ስለዚህ ኤስ ትሉትና በደንብ ታሳንሱታላችሁ። እቺን ታክል ካነሰች ይበቃል። ከዛ በመቀጠል ወረታች እንዲች ነገር ታስገቡታላችሁ። በዚህ መንገድ ብሎናችን ከእንትን ጋር አገናኘም ማለት ነው በሚገርም ሁኔታ። ሶ በዚህ መሰረት በዚህ መንገድ ይሄኛውን ፓርት ሰርተናል ማለት ነው። ቀጣዩ ፓርት ስራችን የሚሆነው እንደምታዩት ብሎኑ ተገናኝቷል ሰርተናል። ትንሽ ከዚህ ለየት ያለ ነው ግን ቢሆንም አሪፍ ነው የሰራ ነው። ሶ አሁን ቀጣዩ ፓርታችን ስራችን ደግሞ የሚሆነው እነዚህ ነገሮች ማገናኘት ይሆናል ማለት ነው። ቀጣዩ ስራችን እነዚህ ነገሮች ደግሞ ለማገናኘት መጀመሪያ ቅድም ጂኦሜትሪ ምናም ስላችሁ የነበረው ተሳስቼ ያልኳችሁ ነገር አለ አይደለ? አሁን እሱ ነገር አሁን ነው የመጣው። ጂኦሜትሪ ማለት ለምሳሌ አክል የዚህ ጂኦሜትሪ ያለው የቱ ጋር ነው? እዚች ጋር ነው አይደለ? አሁን ጂኦሜትሪ እዚህ ጋር አለ ማለት የሚሽከረከረው ሁሌ ከዚህ ጋር ነው ማለት ነው። አክሲስ ኦፍ ሮቴሽን የሚሽከረከረበት ሮቴሽኑ ሁሌ እዚህ ጋር ነው ማለት ነው። ላሳያችሁ። አር ነክቼ ሮቴት ለማድረግ አር ነክቼ ባሽከረከረው የሚሽከረከረው እቺ መስመሯ የምትወጣው ከዛች ውስጥ ነው ማለት ነው። አሁን ለምሳሌ የዚህ ጂኦሜትሪ ይኸው መሀል ላይ ነው ያለው። ስለዚህ የሚሽከረከረው ከየት ነው ማለት ነው? ከሱ ጋር ነው የሚሽከረከርልን። የዚህ ጂኦሜትሪ የቱ ጋር ነው ያለው? እዚህ ጋር ነው ያለው። የሚሽከረከረው ከየቱ ጋር ነው? ከሱ ጋር ነው ማለት ነው። ሶ ጂኦሜትሪ ጥቅሙ እዛ ላይ ነው። ስለዚህ አሁን የሚሽከረከርልን ፖዚሽን መምረጥ አለብን ማለት ነው። ጀስት የዚህ ዋና መሽከርከሪያ ፖዚሽን ይሄ ነው የሚሆነው። ስለዚህ ይሄንን ፓርት እንደ ጂኦሜትሪ መጠቀም አለብኝ ማለት ነው። ሶ ይሄኛው ሜን ኦብጀክት ማድረግ አለብኝ። ልክ ጆይንት ሳድርገው ጂኦሜትሪው እዚህ ጋር እንዲሆንልኝ ነው ማለት ነው ፈልገው። ስለዚህ እሱን ለማድረግ መጀመሪያ ይሄንን ሴሌክት አድርጓለሁኝ። መጀመሪያ ይሄንን ሴሌክት አድርጉት። በመቀጠል ሺፍትን ይዛችሁ ይሄኛውን ሴሌክት አድርጉት። ሶሪ ከድጋሚ ይሄኛውን ሴሌክት አድርጉት። በመቀጠል ሺፍትን ይዛችሁ ይሄኛውን ሴሌክት አድርጉት። ይቅርታ፣ መጀመሪያ ይሄኛውን ሴሌክት አድርጉት። ከዛ መቀጠል ሺፍትን ይዛችሁ ይሄኛው ሴሌክት አድርጉት። በመቀጠል ይሄኛው ሴሌክት አድርጉት። መጨረሻ ጂኦሜትሪ እንዲሆንላችሁ ፈልጉትም መጨረሻ ላይ ነው ሴሌክት የምታደርጉት። በዚህ ጊዜ ከለሩ ይለያል፣ ቢጫ ይሆናል ማለት ነው ሴሌክት ያደረጋችሁበት መስመር። ከዛ ጆይን ለማድረግ ኪቦርዳችሁ ላይ ተመጡና ኮንትሮል ፕላስ ጄ ጄ ኪ ኢኤፍጂ ኤች አይ ጄ ጄ እንትነካላችሁ። ኮንትሮል ፕላስ ጄ እንትነካላችሁ። በዚህ ጊዜ ጆይን ያደርግላችኋል። አሁን አንሴሌክት ብላችሁ ሁሉንም ይሄኛውን ብቻ ሴሌክት ስታደርጉት ሁሉም ሴሌክት ይሆንላችኋል። በዚህ መሰረት ይህንን ፓርት ሰርተን ጨርሰናል ማለት ነው። አሁን በመቀጠል ምን እናደርጋለን?
ቅድም ሃይድ ያረግነው የድሮኑ ፓርት አለ አይደለ? እሱኛውን ፓርት መልሰን ለማምጣት አልት ፕላስ ኤች እንነካለን። አልት ፕላስ ኤች ማለት አልት ሃይድ ማለት ነው። አልት ሃይድ ያረግልናል። ከዛ በዚህ መሰረት የኛውን አመጣ ነው። ከዛ መቀጠል እዚህ ጋር እንግዲህ አቅጣጫቸው ወደዚህ ነው። አቅጣጫው ባይዘይ ማተር አያረግም፣ ግን ጀስት ለማሳየት ያክል ነው። በዚህ መሰረት የኛውን አመጣ ነው። ጥሩ ሰርተነዋል ማለት ነው። አሁን በመቀጠል እዚህ ጋራ ፎቶ ላይ ላድርግላችሁና እዚህ ጋራ እንደምታዩት እግር አለው። ማስቀ የሚቀመጥበት እግር አለው። የሚቀመጥበትን እግሩን ለመስራት እንሞክራለን። ከዛ በፊት ግን ሴቭ በሉት ፋይላችሁን። ከዛ እንደተለመደው አንድ ቁጥር ንኩና ፍሮንት ኦርቶግራፊክ ላይ መሆናችሁን አረጋግጡ። በመቀጠል እዚችው እንዳለ ሽፍት አድ ትነካላችሁ። ከዛ በኋላ ኪዩብ ታስገቡለታላችሁ። ኪዩብ ካስገባችሁ በኋላ ኤስ ነክታችሁ 0.2 በሉ። በ0.2 እንዲያንስልኝ ማለት ነው፣ ለአሰራር እንዲያመቸኝ ነው። በኋላ በደንብ ማሳነሱ ይሆናል። ዜድ ነክታችሁ ዋይር ፍሬም ሞድሌኑ ና እዚች ጋራ እስከዚች ድረስ እንደዚህ ዝቅ አድርጉት። እንደምታዩት የሚነሳው ከዚች ከክፍተቷ ነው። ስለዚህ ከክፍተቷ እኛም ለመነሳት እንሞክራለን። ኤስ ነክተን በደንብ ዝቅ እናድርገው። ኦን ዜድ ኤስ ዜድ እንንካና በደንብ ዝቅ እናድርገው። ከዛ ክፍተቷ ላይ መግባቷን ሜክ ሹር እናርግ። በመቀጠል ኤስ እንንካና ሽፍት ዜድ ብለን በደንብ አርግተን እናሳንሰው እስከዚህ ድረስ። ከዛ አንዴ ሶስት ቁጥር ነክተን ራይት ቪው ላይ እንግባና እችኛን ትንሽ ወደዚች ወጣ እናድርጋት። አሁን እንደምታዩት ዜድ ነክቼ ላሳያችሁ፣ ወጣ ያለች አንድ ስትራክቸር አግኝተናል ማለት ነው። አሁን ከዚህ ላይ ነው ማለት ነው የምንነሳው እያንዳንዱን ስራችንን ለመስራት። ጥሩ። አሁን አንድ ቁጥር ልንካ ማን ነው ሶስት ቁጥር ልንካና አንድ የራይት ቪው ላይ ልግባና ታብ ላይ ግቡ። ከዛ በመቀጠል ኮንትሮል አር ነክታችሁ አንድ ሉፕ ከት እዚህ መሀሉ ላይ አስገቡለት። አንድ ሉፕ ከት ብቻ። በመቀጠል ዜድ ንኩና ቨርቴክስ ሞድ ላይ ግቡና አሁን እችኛዋን ፓርት ልሰራ ነች፣ ወርታች ዝቅ የምትሏን ፓርት ልሰራ ነው። ቢነክተን እችን ፓርት ብቻ ሴሌክት እናደርጋለን። ከዛ ኢ ንኩ። በጣም ትንሽ ኢ ማለት ኤቢሲዲ ኢ ኤክስክሩድ ለማድረግ ማለት ነው። ትንሽ ብቻ ዝቅ አድርጓት። ከዛ ኤስ ነክታችሁ ትንሽ ከፍ ስኬል አድርጉት። ትንሽ ብቻ ኤስ ነክታችሁ ስኬል አድርጉት። በመቀጠል ኢ ንኩና ዝቅ አድርጓት። ከዛ ኢ ንኩና አሁንም በጣም በትንጡ ዝቅ ካረጋችሁ በኋላ ኤስ ነክታችሁ ስኬል ዳውን አድርጉት። እችን ታክል። በመቀጠል ኢ ንኩና እስከ ታች ድረስ እንደዚህ ቻወርዱት። በዚህ ጊዜ እችኛዋን ፓርት ዝች ጋር የምታዩት ወጣ ያለች ፓርት አለች፣ እሷን ፓርት ና ወደታች እዚህ ዝቅ ያለውን ፓርት ሰራ ነው ማለት ነው። ከዛ ዝቅ የሚለው ፓርት በጣም ዝቅ ይላል እንደምታዩት። ስለዚህ ዝቅ እናደርገዋለን ትንሽ። በመቀጠል ኢን እንንካ ና አሁንም ትንሽ ይህ ዝቅ ካደረግ ነው በኋላ ኤስ ነክተን ስኬል አፕ እናደርገዋለን። ይህ እንደውም ከበፊቱ ትንሽ ከፍ ይላል። ከዛ ኢ ነክተን ትንሽ እስከዚህ ድረስ እንሂድ። ከዛ ኢ ነክተን አሁንም ትንሽ እንሂድ ና ስኬል ኤስ ነክተን ስኬል ዳውን እናደርገው። ከዛ በመቀጠል እቺ ወረታች የወረደችዋን ፓርት ልሰራ ነው። ኢ ነግቼ ወረታች እንዲያወርዳታለሁ ማለት ነው እስከዚህ ድረስ። በዚህ መንገድ የእግሩን ዋና መነሻውን ሰራ ነው ማለት ነው። አንዲት ታብ ነግቼ ላሳያችሁ። በመቀጠል ኤስ ነግቼ ኤክስ ልንካና ወደ ኤክስ አቅጣጫ ሁሉም ነገር ትንሽ እንዲቀንስ ይፈልጋለሁ። ከዛ በዚህ መሰረት ይህንን ፓርት እንደዚህ ሰራ ነው ማለት ነው። የእግሩን ዋነኛ ፓርቱን ሰራ ነው። አሁን ስሙስ አድርገው ምን ያክል እንደሚያምር ታያላችሁ። ከዛ በፊት ግን ስሙስ ከማድረግ በፊት ግን የሚቀረው ትንሽ ነገር አለ። ራይት ኦርቶግራፊክ ቪው ላይ ትገባላችሁ፣ እንደ ቅድሞ ዋየር ፍሬም ሞድ ላይ እንዳላችሁ። ከዛ ታብነክታችሁ ኤዲት ሞድ ላይ ግቡና በመቀጠል እቺ ዝች ጋር ወጣ ያለች የውዚ ጋር ወጣ ያለች ፓርት አለች አይደል? እሷ እንሰራታለን። ቢነክተን እችን ፓርት ሴሌክት እናደርግ። ይህንንካ ከዛ ዜድ አሁን ወደ ዜድ ብቻ ነው የሚሄድልን። ዜድን ለማጥፋት ዜድ እንነካለን። ዜድን እንንካና ከዛ እንድች ነገር እስከ ዝች ድረስ እንዲህ ነገር እናስገባለት። ከዛ ኤ ነክተን አንሴሌክት ካል ነው በኋላ እዚህ ጋራ ምንድን የተፈጠረው የሆነ እዚህ ጋራ ወጣ ገባ ያለ ነገር እዚህ ጋር የማያስፈልግ ነገር ተፈጥሯል እንደምናየው። እሱን ለማስተካከል እንሞክራለን። አንዴ ዜድን እንንካና ከዛ ሲ ነክተን ይህንንና ይህንን ቨርቴክስ ሴሌክት እናድርገው። ከዛ እስቲ ወደታች ዝቅ ለማድረግ ልሞክር። ጥሩ፣ አላስፈላጊ ቨርቴክስ ነው። ስለዚህ ዲሊት እንንካና ቨርቴክስ የሚለው ልንካ። ዜድ አሁን እች ፓርት ክፍት ሆነችብኝ። ሰው ችግር የለውም፣ እንኳንም ክፍት ሆነች። እንደውም አዲስ ነገር አሳያችኋለሁ። ቢነግተን ይህንን ፓርት ሴሌክት እናድርገው። እነዚህን አራት ቨርቴክሶች ሴሌክት እናድርግ። ከዛ ፌስ ለመጨመር አዲስ ፌስ ለመጨመር ምን ታደርጋላችሁ? ኪቦርድ አላችሁ ሊሄዳችሁ ኤፍ ትነካላችሁ። ኤፍ ስነቁ ይሸፍንላችኋል ማለት ነው። በዚህ መሰረት አዲስ ፌስ መጨመር ትችላላችሁ።
የቀደሙ ችግር የተፈጠረው ለመሰላችሁ እዚ ጋራ ይሄኛውን ሳውጣው እዚ ጋራ ኤክስክሩድ ስለው እዚ ጋራ ሴሌክት አድርጌው ነበር። እሱን አን ሴሌክት ሳለው ከተታ ሰራ ያኛውንም ሴሌክት አደረገብኝ። ለዛ ነው አሁን አድ ሞዲፋየር ብዬ ሰብዲቪዥን ሰርፌስ ሞዲፋየር ጨምርለታለሁ። ከዛ በመቀጠል እንደተለመደው ቪውን ቱ ካደረኩት በኋላ እዚች ጋራ ኮንትሮል አር ጨምሬ ዝቅ አድርጓለሁ በደንብ። ከዛ እዚ ጋራ ነቅ ሌላ ምንም የሚያስፈልገው ነገር አይታየኝም። ትንሽ እዚች ጋራ ኮንትሮል አር ነክቼ እንዲች ነገር ብጨምርለት ደስ ይለኛል። ኮንትሮል አር ነክቼ እዚ ጋርም ትንሽ እንዲች ነገር ብጨምርለት ደስ ይለኛል። ከዛ ታብን ልንካና ስሙዝ አደርጓለኝ። ይህንን ፓርቱን በሙሉ ስሙዝ አድርገው ይህን የመሰለ እግር ስትራክቸር ይሰጠኛል ማለት ነው። አሁን እግሩን ሴሌክት እንዳደረግኩኝ እችኛውን ፓርት ሴሌክት አደርጋታለኝ። ኖ እግሩ ሴሌክት አደረገ፣ ይህንን ፓርት ሴሌክት አደርገዋለሁ። ከዛ እንደተለመደው ኮንትሮል ጄ ነክቼ ጆይን አድርገዋለሁ ማለት ነው። በዚህ መሰረት ሰርቼ ጨረስኩኝ ማለት ነው። በመቀጠል ይሄኛውና ይሄንን ጆይን ማድረግ ፈልጋለሁኝ። አሁን ደግሞ ኦሪጂኑ እዚህ ጋር እንዲሆንልኝ ነው ፈልገው። ስለዚህ ይሄኛውን ነካዋለሁ መጀመሪያ። በመቀጠል ሽፍትን ይዤ ይሄንን ነካዋለሁ። እንደተለመደው ኮንትሮል ጂ ነካና ጆይን ይሆንልኛል ማለት ነው። በዚህ መሰረት የመጀመሪያውን የክንፉን ፓርት ጨረስን። ስለዚህ አሁን ተመሳሳይ ፕሮሲጀር ለአራቱም ክንፍ አንጠቀምም። መጀመሪያ ፋይል ላይ ገብተን ሴቭን በለው። ከዛ በመቀጠል ምንድን ነው የምናደርገው መሰላችሁ? መጀመሪያ እዚህ ጋር አሁን ምንም ስሙዝ ምናምን የምናደርገው ነገር ስለሌለ ስለጨረስን የዚህን ፓርት ስሙዝነሱ ምናምን ስለጨረስን ይህንን ስሙዝ የሚለውን አፕላይ በሉት። ምንም አይሰራላችሁ፣ አፕላይ በሉት። ከዛ በመቀጠል ምን ታደርጋላችሁ? አድ ሞዲፋየር የሚለው ላይ ትገባላችሁ። ከዛ አዲስ ሞዲፋየር እንጨምራለን፣ ሚረር ሞዲፋየር እንጨምራለን፣ ሚረር ሞዲፋየር እንጨምርለታለን። ከዛ በመቀጠል ምን እንላለን? ሚረር ኦብጀክት የሚላለ ሚረር ኦብጀክት የሚላለ ሚረር ኦብጀክት ላይ እንገባና እሱ ላይ ከመግባታችን በፊት አንድ ነገር ላሳያችሁ። እዚህ ጋራ ይህንን ነክተን እዚህ ጋራ ሴሌክት ያደረግናቸው ነገሮች ስማቸውን ይሰጠናል። እዚህ ጋር እንደምታዩት ኪዩብ ይላል። ይሄ አሁን የዚህ ስሙ ኪዩብ ነው። እሱን እንምጣና ኪዩብ መሆኑን ካወቅን በኋላ እዚህ ጋራ መጥተን ምን ማድረግ እንችላለን? ይሄኛውን ሴሌክት አድርግተን ሚረር ኦብጀክት የሚለውን ምን ማለት እንችላለን? ኪዩብ ማለት እንችላለን። የዛን ጊዜ እንሰጠን እዛ ጋር በራሱ አውቶማቲካሊ ጨመረልን ማለት ነው በትክክለኛው ቦታው ላይ። ከዛ መቀጠል ደግሞ ዋይ የምትሏንም ራይት ክሊክ ስንነካ እንደምታዩት በዋይ አቅጣጫም ይጨምርልናል። ግን በዋይ አቅጣጫ ግን ትንሽ ርቀት አለው። ሶ እሱን ለማስተካከል ስለሚከብድ በኤክስ አቅጣጫ ብቻ እንትን ካደረግን በኋላ አፕላይ የሚለውን አንነካው። ጥሩ አይ በቃ አፕላይ እንበለው። ከለሩን በኋላ እንሰራዋለን። አፕላይ እንበለው። ከዛ በኋላ አሁን ምን እናደርጋለን? ይሄኛውን አምጥተን እዚህ ጋርና እዚህ ጋር መጨመር ፈልጋለኝ በተመሳሳይ መንገድ ማለት ነው። ሶ እሱን ለማድረግ በጣም ቀላል ነው። መጀመሪያ እዚህ ጋራ ኦሪጂኑ እዚህ ጋር ነው ያለው። አሁን ለምሳሌ አር ነክቼ ሮቴት ባድርገው የሚሽከረከረው ከዚህ ጋር ነው። ግን እዚህ መሀል ላይ ለማድረግ ነው ሞከር ሁሌ ማለት ነው። ለዛ ቅድም ያልኳችሁ ኮንትሮል ሽፍት አልት ከዛ ፕላስ ሲ እነካና ኦሪጂን ቱ ሴንተር ኦፍ ማስ የሚለውን ነካለኝ። ሴንተር ኦፍ ማስ ማለት ሁሌ መሀል ላይ ነው የሚያስቀምጥላችሁ። ሴንተር ኦፍ ማስ ስለው መሀል ላይ ይሆናል ማለት ነው። በሁለቱ መሀል ላይ ባለው ቦታ ላይ ያስቀምጥልኛል ማለት ነው። ስለዚህ ሴንተር ኦፍ ማሱ እዚህ ጋር ነው ያለው፣ እዚህ ጋር አስቀምጣልኝ ማለት ነው። በመቀጠል አሁን እነዚህን ሁለቱን እንትኖች እዚህ ጋር ነው ማምጣት የምፈልገው። እሱን ለማድረግ በጣም ቀላል ነው። መጀመሪያ ኪቦርድ ላይ ሄደና ሽፍት ዲ ነካለው። ሽፍት ዲ ማለት ዲፕሊኬት ማለት ነው። እንደምታዩት ማውዛችሁን ብታንቀሳቀሱት አሁን እንደዚህ ምናምን ያመጣላችኋል። እናንተ ግን እንዳይበላሽባችሁ ኤስ ሲንኩ ከዛ 7 ቁጥር ነክታችሁ አንድ ቶፕ ቪው ላይ ነው እና ከዛ በኋላ አሁን ኮምፒውተራችሁ ማዛግ ይጀምራል። ምክንያቱም በጣም ብዙ ቨርቴክስ ነው እየተጠቀመን ያለ ነው። ስለዚህ በመቀጠል አርን እንንካና ከዛ ዜድ እንንኩ። ሮቴት በዜድ ለማድረግ ነው። ዜድ እንትነኩና 180 ትላላችሁ። 180 ስትሉት በተቃራኒ አቅጣጫ ያዞርላችኋል ማለት ነው። ከዛ በመቀጠል ጂ ነክታችሁ የምትፈልጉበት ቦታ ላይ ታስቀምጡታላችሁ ማለት ነው። የምትፈልጉበት ቦታ ላይ እንዲች ታስቀምጡታላችሁ። አሁን እዚህ ጋራ እኩል አይደለም፣ ያና ይሄ እኩል አይደለም። እሱን ለመቅረፍ ምን አደርጋለሁኝ? አንዴ ቨርቴክስ ለመቀነስ እችኛዋን እዚህ ጋር ላምጣና ኤች ልንክ ሀይል ላደርገው ስለማንፈልገው ማለት ነው። ከዛ እዚህ ጋር ልምጣና ምን ላድርግ? ታብ ነግቼ ኤዲት ሞድ ላይ ልግባ። ከዛ በመቀጠል ቢል ልንካና አንድ ኤ ነክተ መጀመሪያ አንሴሌክት እናድርግ፣ ሴሌክት የተደረጉትን ነገሮች። ከዛ ቢል ልንክ
ዜድ ነክታችሁ ዋየር ፍሬም ሞድል ነው። ከዛ ቢን ልንካና ይሄንን ፓርት እንዳለ ሴሌክት አድርጉት። ከዛ በኋላ ኪቦርዳችሁ ላይ ዲሊት ወይም ደግሞ ኤክስ ነክታችሁ ቨርቴክስ ንኩ ዲሊት ያደርግላችኋል ማለት ነው በዛ መንገድ። ከዛ ታብ ነክታችሁ አንዲ ከኤዲት ሞድ ጡ። ከዛ መቀጠር አሁን እንደምታዩት ኦሪጂኑ እዚህ ጋር ነው ያለው። ኦሪጂኑ ሁሉ እዚህ ጋር እንዲመጣልኝ ፈልጋለሁ። ሶ ኮንትሮል ሺፍት አልት ፕላስ ሲነካና ኦሪጂን ቱ ጂኦሜትሪ ይለዋል። አሁን ደግሞ በዛ ጊዜ እዛ ጋራ ያመጣልኛል ማለት ነው። ከዛ በመቀጠል አንድ ቁጥር ልንካና ዌልስ ትንሽ ችኛዋ ማስገባት አለብኝ ወደ ውስጥ። ሶ ጂ ነክቼ ከዛ ሺፍት ዜድ መንካት አለብኝ ከቁመቱ እንዳይነካካብኝ ሺፍት ዜድ ልንካና አስገባዋለሁ ማለት ነው። አንድ ያክል በጣም በጥልቀት አስገባዋለሁ። በመቀጠል ትንሽ ብቻ በዚህ ደቅጣጫ ትንሽ ብቻ ዝቅ አድርጓለሁ። ከዛ አድ ሞዲፋየር ለውና እንደ ቅድሙ ሚረር ሞዲፋየር ጨምርለታለሁ። ከዛ ሚረር ኦብጀክት የሚለው ለሄጄ ኪዩቡን እነካለሁ። በዛ ጊዜ በራሱ ጊዜ ያኛውንም ይሰራልኛል። ከዛ አፕላይ ይለዋለሁ። ከዛ ቅድም ሲ ሃይድ ያረኩትን ለማምጣት አንዴ 5 ቁጥር ነክተን ኦብጀክት ሞድ ላይ ፐርስፔክቲቭ ቪው ላይ እንምጣና ከዛ ሃይድ ያረኩትን ለመመለስ አልት ኤች ነካና አልት ሃይድ አረጋለሁኝ። ከዛ በዚህ መንገድ ድሮናችንን ሰርተን ጨረስን ማለት ነው። አንዴ ኤን ኩና አንሴሌክት አረጉት። ስለዚህ አሁን በምታዩት መንገድ ድሮናችንን ሰርተን ጨርሰናል። አሁን የሚቀረን ከለር መቀባትና እዚህ ጋር ያለውን ካሜራውን መስራት ነው። ካሜራውን ለመስራት ሌላ ተጨማሪ ቪዲዮ ይፈጃል። አሁን በዋናነት ከለር መቀባቱን ነው መሰራው። ከለር መቀባቱን ደግሞ በቀጣይ ቪዲዮ አሳያችኋለሁ። ለዛሬ ይሄ ይበቃናል። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ሆናችሁ ካላችሁ ወደ ኋላ ተመልሳችሁ የበፊት ያሰራዋቸውን ቪዲዮዎች ማየታችሁን አትርሱ። እንዲሁም ሰብስክራይብ ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን አትርሱ። እንዲሁም ሌሎች እንዲማሩ የሚፈልጉ ሰዎች ካሉ ቪዲዮውን ቻናሌን ሼር ማድረጋችሁን አትርሱ። በጣም ገና በጣም ረጅም የሆኑ ብዙ ትምህርቶችን ነው የምንሰጠው። በሙዚቃ እንመጣለን፣ በአስማት እንመጣለን፣ በተለያዩ ነገሮች እንመጣለን። አሁን በቀጣይ ዙር ይህንን ከለር ለማድረግ እስከምንገናኝ ድረስ ፒስ።